ና ጉባኤ አውደ ርዕይ በአዲስ አበባ ሊካሄድ ነው። በጉባኤውና በአውደ ርዕዩ ላይ ከቡና ጋር ግንኙነት ያላቸው ከ1500 በላይ አህጉራዊና ዓለም አቀፋዊ ተሳታፊዎች ይገኛሉ ተብሎ ይጠበቃል። በተለይም በአህጉሪቱ በልዩ ጣዕም ቡና የተሳቡ የአሜሪካ፣ የአውሮፓና የደቡብ አሜሪካ ቡና ገዢዎችና አምራቾችም ተካፋይ ይሆናሉ። በዘርፉ ቅና ያላቸው ተመራማሪዎችም የተለያዩ ጥናታዊ ጽሑፎችን ያቀርባሉ ተብሎ ይጠበቃል። ተሳታፊዎችም በኢትዮጵያ በቡና አምራችነት የታወቁ እንደ ይርጋ ጨፌና ሲዳማ ያሉ አካባቢዎችን እንደሚጎበኙና የኢትዮጵያን ባህል መሰረት ባደረገ መልኩ የቡና ቀመሳ ስነ ስርዓት እንደሚካሄድ ከምስራቅ አፍሪካ የልዩ ጣዕም ቡና ማህበር የደረሰን መረጃ ያመለክታል።